ባላል ከጣሊያን ሀገር ነው የመጣሁት የተደረገልኝ በዙም ፕሮግራም በዩቲዩብ እየተከታተልኩ ነው ከትዳሬ ከተለያየ 3 አመት ሆኖኝ ነበር ፍቺ ብቻ ነበር የሚቀረን ከፍቹ ግን እግዚአብሔር በእግዚአብሔር ሰው ተጠቅሞ ሁለት ሴቶች አላችሁ ባሎቻችሁ ጥለዋችሁ ሄዱ ብሎ በተናገረበት ሰዓት አንዷ እኔ ነኝ ብዬ ነበር የተናገርኩት ያም ተመለሰልኝ እና ትዳሬ ተመልሷል ሌላው ደግሞ በስራ ቦታዬ ላይ ማለት ነው ስራ ቦታ ላይ በጣም ችግር ነበር እኛ ያለን ለምን ጥቁር ገባች በሚል ብዙ ችግር ነበረብኝና እግዚአብሔር ሰው በሚጸልይበት ሰዓት ውሃና ጨው ያዙ እሱን በጥጡትና በስራ ቦታችሁ ወስዳችሁ እርጩት ትወርሳላችሁ አለ እኔም አሜን ብዬ ተቀብዬ ያንን እምነቴን ወስጄ ረጨሁት ካለቀ በኋላ ስራዬንም ወረስኩኝ ይሁሉ ከመሆኑ በፊት ግን እኔ ክርስቲያንነቴ ክርስቲያን ነኝ 20 አመት ይሆነኛል ክርስቲያን ከተቀበልኩ ግን የኔ ክርስትና አይማይ ሴማ አይመጡት እንደሚለው ዮናታን አክሊሉ እነቱን ነው የዛ አይነት ሃይማኖት ነበር መከተለው እምነት ሳይሆን ሃይማኖት ነው እና ሲያስታውኩ ወይም ደሞ እየተጸለየላቸው እንትን ሲሉ ስቅ ነበር እንዴት ይሆናል ይሄ ማይሆን ነገር ነው ብዬ ነበር መስቀው እና አንድ ቀን እየተጸለየ ያለ በዙም ነው እኔ መከታተለው በዩቲዩብ ነው እና በዙም እየተጸለየ ያለ እኔም አብሬ አሜን ይያልኩኝ ጸሎቱ ስብከቱ በጣም ነው ወደውና ከዛ የተነሳ ነው መከታተለው እንጂ ሌላ ነገሮቹን አልቀበልም ያንን ሳልቀበል ቀርቼ ግን ዝም ብዬ ማንተኑን ስብከቱ በጣም ነው የሚስበኝ ስብከቱን እቀበላለሁ እና ያስታወኩ ያለ የዙም ፕሮግራም ስለሆነ ውጫሉት ከቤታቸው ሆኖ ሲያስታውቁ ጭራሽ ከቤታቸው ይኩሉ ከተናገርኩት ነገር ከመሆኑ በፊት ማለት ነው እንዴት ይሆናል ብዬ አንድ ሰዓት ባልሞላ ውስጥ እኔ ማስታወከኝ እና በጣም እጄን ሰጠው አስታውቁ እና ዘርዝሩ ብሎ ነበር ይሄንን ከማደረጉ ይሄ ሁሉ ከመሆኑ በፊት ቀድሜ ያልተናገርኩት ወደ ኋላ ላረገው ፈልጌ ነው ዘርዝሩ እና ሁሉም ይሆንላችኋል ሲል እኔ 400 ብር ዘርዝሩ ሲል 50 50 ዩሮ 4 ዩሮ 4 100 100 ብዬ ማለት ነው ጠረጴዛ ላይ አደረኩና ይሄው ዘራው አልኩኝ ቢያንስ 5 6 ወር ይሆናል ይሄንን ዘር ከዘራሁኝ 5 6 ወር ይሆናል እኔ የምኖርበት ጣሊያን ሀገር ትንሽ ገጠር ከተማ ስለሆነች ምንም ማግኘት አልቻልኩም ለመላክ እና ዘሩን ዘራውኝና ይከናወንላችኋል እንዳለው ዘሩን ዘርቼ ይዤ ከዚህ ዘር በኋላ ነው ግን ሁሉም ትዳሬም ስራዬም ሁሉ ነገር የተከናወነልኝ እና እግዚአብሔር መልካም ነው መልካም አድርጎልኛል እግዚአብሔር እናመስግን እስቲ ክብር ለጌታ የሚሰጥ ሰው በደንብ ያጨብጭብ ይሄ ጭብጨባ ለእግዚአብሔር አስባችሁ ከሆነ አይሆንም ሰምታችሁታል ምስክርነቱን እስቲ አጠገባችሁ ያለውን ሰው ምስክርነቱን ግን በደንብ ሰምተዋል ወይ በሉት እያለች ያለችውን ስሙ እዚህ ውስጥም አሉ አሁን አኖይንቲንግ ቲቪ ቻናል ላይ የሚያዩም አሉ በጣም በኢትዮጵያ ውስጥ ብዙ ሃይማኖተኛ ሰዎች ሃይማኖተኛ ማለት ምን ማለት ነው ደጋግሜ ስለምለው ታምራት አይቀበሉም ታምራት አይገርማቸው ታምራት እንደውም የሰይጣን ስራ ነው የሚመስላቸው ዝም ብለው ጥክስ እየሰሙ የሚኖሩ ሰዎች ማለት ነው አሉ እንደዚህ ታቋቸዋላችሁ ዝም አይጠፉም ይሆናል እናቺ ሴት ለ20 አመት በጌታ ነበርኩ አለች ለስንት አመት 20 አመት ለ20 አመት ግን ሰው ሲያስመልስ ታምራት ሲሆን ያስቀኛል አለች አልቀበልም አለች የሚሆነው ማይመስለኝም አለች ግን
ስልቶቻችሁ እዚህ ውስጥ ዙም የሚባለውን አገልግሎት ታቃላችሁ? እስቲ እጆቻችሁን ማየት ይችላል? ስለ ዙም አገልግሎት የሚያቃል እዚህ ውስጥ ዙም እጃችሁን እስቲ ከፍ አድርጉ። ዙም የሚያቃል 1 2 3 4 በጣም ትንሽ ናችሁ። እስቲ ከፍ አድርጉ በደንብ። ኦኬ ይሄ ዙም አገልግሎት ሁሉም ሰው እንዲጠቀመው ለማድረግ አፕሊኬሽኑን ወይም አጠቃቀሙን በአኖይንቲንግ ቲቪ ቻናል በሚዲያ እንለቃለን። ሁላችሁም ብትጠቀሙ ጥሩ ነው። እዚህ ቆሜ እንደምሰብከው እናንተ ቤታችሁ ቁጭ ብላችሁ እኔን ፊት ለፊት እያያችሁ ጸሎት እየተጸለየላችሁ ቃል እየሰማችሁ እንደዚህ ፕሮግራም ማለት ነው። የሚለየው ምንድነው? እናንተ ቤታችሁ ናችሁ፣ እኔ እዚህ ከሚዲያ ሆኜን ማገለግለው። ዙም የሚባለው አገልግሎት እንደሱ ነው። በዙም አገልግሎት ከኢትዮጵያ ውጪ የሚኖሩ በአሜሪካ፣ በካናዳ፣ በአውሮፓ እሷ ከጣሊያን የመጣችው በጣም ሩቅ ምስራቅ ከሆኑ አገሮች ከአውስትራሊያ በጣም ረጅም ከሆኑ አገሮች ብዙ ሰዎች ይገባሉ። ይወላችሁ እዚህ ያለው ቅባት እጁ ረጅም ነው አይደለም? አጠገቡ መጣችሁ በስክሪን ውስጥ አጋንንት ብዙ ሰዎች ይወጣላቸዋል፣ ብዙ ሰዎች ያስመልሳሉ፣ ብዙ ሰዎች ታምራት ይሆንላቸዋል። አሜናችሁ። በጣም ደስ ስለሚል ድገሙት እስቲ። አሜን። ትንሽ ደስ ይላል በጣም። እስቲ አሜን በሉ። አሜን። ክብር ለኢየሱስ ይሁን። እኔ በህይወቴ የምጸየፈው ሃይማኖተኛ ሰው ነው። ምክንያቱም ሃይማኖት ለማንም አይጠቅምም፣ ራስ ምታት አይፈውስም፣ ዝም ብሎ የሆነ ስርዓት ነው። እና ስርዓት ውስጥ እንዳትቆዩ እግዚአብሔር ይርዳችሁ። ምክሬ ነው እኔ እንደሱ ቢሆን እኔም ከእናንተ ጋር ምን አረጋለሁ? እኔ እግዚአብሔር ሲሰራ ማየት ፈልጋለሁ። ሲስንቶቻችሁ እግዚአብሔር ሲሰራ ማየት ትፈልጋላችሁ? ሲሰራ ማየት የምትፈልጉ ከሆነ ሃይማኖተኛ አይደላችሁ። ምክንያቱም የእግዚአብሔር እጅ ኃይል ሁሌ ይጠማችኋል። ኢየሱስ ይባረክ። እቺ እህቴ ግን እየነገረቻችኋል። ትልቅ ምስክርነት ነው ለእኔ። 20 ዓመት በጌታ ቤት ነኝ። ምልክት ሳይ ያስቀኛል አለች። ነገሩ ግን እውነት መሆኑን እንዲገባኝ ወደ እኔ መጣ አለች። ዙም ላይ ያገለግልኩ ጣሊያን ሆና እኔ ኢትዮጵያ ሆኜ ማለት ነው። በዙም አገልግሎት በቪዲዮ ኮም አስመለሰኝ። አንድ አይደለም ሁለት ሶስት ታምራት ላይ ነገረቻችሁ። እዚህ ሳትመጣ ነው ማንም በአኖይንቲንግ ቲቪ ቻናል የሚያዩ ሁሉም ሰው ባለ ጉዳይ ሆኖ እዚህ ይመጣል። አሜን በሉ። አሜን አላላችሁም? ይሁን አሜን ብትሉ ጥሩ ነበረ። ክብር ለኢየሱስ ይሁን። በተለይ 2014 ዓመተ ምህረት የመንፈስ ቅዱስ ዓመታችን ነው። በዚህ ዓመት ሃይማኖተኛ የሚንበረከክበት፣ ለእግዚአብሔር ክብር ብዙ ተአምራት የምናይበት፣ የሃይማኖት ቀንበር ከህዝቡ ላይ የሚሰበርበት፣ ህዝቡ የእግዚአብሔር ሽታ በሌለበት የማይሄድበት፣ እግዚአብሔርን እየፈለገ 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 የሚገናኝበት ዓመት ነው ይሄ ዓመት። በዚህ ዓመት ሁሉ በእግዚአብሔር ኃይልና በእግዚአብሔር ጉልበት ያምናል። እስኪ አንድ ሰው አሜን ይበል። እችን እህቴን በጣም ብዙ ከውጭ ሀገር ይመጣሉ፣ ከጣሊያን ድረስ አንደርድሮ ያመጣት የእውነት የእግዚአብሔር መለኮታዊ ኃይል ነው። ሃይማኖት አይጎትትም። የእግዚአብሔር ኃይል ግን የእግዚአብሔር መንፈስ ግን እንደዚህ ያመጣል። ስለዚህ ለእግዚአብሔር ክብር እልልታና ጭብጨባ በእውነት እንድታመጡ ጠይቃሉ። ኢየሱስ ክርስቶስ የተባረከውን ጨምሩ። ከዚህ በላይ ጨምሩ። ያድናል ጌታ፣ ያድናል ጌታ፣ ያድናል ጌታ። ሃሌሉያ! ኢየሱስ ክርስቶስ ማን ነው? አይ ድምጻችሁ አይሰማኝም። ኢየሱስ ክርስቶስ ማን ነው? የሚያውቀው ሰው ይናገር። ማን ነው? በመጽሐፍ ከተጻፈው ፊደል በላይ ሲሰራ አይቻለሁ። እርሱ ጌታ ነው የሚል ጮክ ብሎ ጌታ ነው ይበል። ጌታ ነው። እግዚአብሔር ይባርክሽ እህቴ። ቢያንስ ለእግዚአብሔር ኃይል መሸነፏን እንዲህ አደባባይ ፊት መታ የምትመሰክር ጀግና ነች። እስቲ ለእሷም አጨብጭቡ። ጌታ ይባረክ። ሰው ከቀበሌ ምናምን ለመምጣት ይቸግረዋል። እሷ ከጣሊያን ሀገር ከኢሮፕ ነው የመጣችው። አሁንም ደግማችሁ አጨብጭቡላት። ኢየሱስ ይባረክ። ክብር ሁሉ ለጌታ ይሁን። ባሏ ተመለሰ፣ ለእሷ ተአምራት ሆነ። ውስጡ ያለው ፖይዝን አስመልሶ ወጣላት። አሁን ደግሞ ላይቭ መጣች። ለእግዚአብሔር ክብር ይሆን። ደስ የሚል ምስክርነት ነው የሰማነው። እያስተዋላችሁ እንድትሰሙት ብዬ ነው። እግዚአብሔር ይባረክ። ጌታ ይባረክ። እንዳንቺ በጣም በተለይ በውጭው ዓለም የሚኖሩ በፌስቡክ በዩቲዩብ በጣም
የእግዚአብሔርን ሥራ የሚቃወሙ የነቢያትን አገልግሎት የሚቃወሙ የእግዚአብሔር ሥራ ምንም የማይመስላቸው ሰዎች አሉና ምክርሽን እዛው ውስጥ ላሉ ያንቺ ምክር ያስፈልጋቸዋል ለራሳቸው ለኛ ሳይሆን ለራሳቸው ብትነግሪያቸው መልካም ነው አዎ እኔም መከረው ምክር ቢኖር ታግሶ እስከመጨረሻው ማየት የሚተላለፈው መልእክት እስከመጨረሻው የዛን ሰዓት እንደሚነካ እርግጠኛ ነኝ ጌታ ይነካልና እኛ የምንቃወምበት መቃወም ያለማወቅ ሆኖ ያለ ነገር ግን ከዚህ ካለማወቃችን ጀርባ እግዚአብሔር ይሰራል እግዚአብሔርን ቃል በትክክል سنረዳው ማለት ነው ወይም سنናዳምጠው እስከመጨረሻው ካላዳመጥነው ዝሙን ከዘጋ ነው እኔ ብዙ ጊዜ ስለዘጋሁት ነው ይሄንመለው ብዙ ጊዜ ልክ መልእክት አለ ወይም ምን አለ ሲባል ዘጋዋለሁ ቃል ሲሆን ብቻ ነው ማዳምጠው እና ቃሉን ብቻ አዳምጠን ከመንዘጋው እስከመጨረሻው ብንከታተልና ብናዳምጥ ብናየው መልእክቱ ይገባናል እኛም እንፈወስበታለን እኔ እንደተፈወስኩት ማለት ነው በጣም ተቃዋሚ ነኝ እና ተፈውሽበታለሁ ጌታ የተባረከ ይሁን ስለዚህ እናንተም ትፈወሳላችሁና እስከመጨረሻው ተከታተሉት ነው ማለት እስከመጨረሻው ድረስ አዳምጡ ጨርሱት ዙሙን ሰዓቱን እስከመጨረሻው ጨርሱት በመጀመሪያው ብቻ አትቆሙ ሰይጣን ነው ያንንም ያደርገው የሚገዳደረውና ጨርሱ ነው ማለት ሰግናለሁ ኢየሱስ ይባረክ አጨብጭቡላት ለታችን ክብር ለኢየሱስ ይሁን አንድ ምክር አለኝ በመላው ዓለም ሆናችሁ በሚሊየን የሚቆጠሩ ሰዎች ይሄን ፕሮግራም ይመለከታሉ በአኖይንቲንግ ቲቪ ቻናል እንዲሁም በሶሻል ሚዲያዎች ኮንፌስ አርጉ ንስሐ ግቡ የእግዚአብሔርን ኃይል የሚቃወም ሰው ራሱ ነው የሚደቀው መጽሐፍ ቅዱስ ሲናገር መንፈስ ቅዱስን የሰደበ ኃጢያቱ አይሰረይለትም የምታዩት ሁሉ ተአምራት ከመንፈስ ቅዱስ ነው ስትቃወሙ እንዳትገኙ ስሬት በሌለው ኃጢያት እንዳትወድቁ በእግዚአብሔር ፊት እንደ ህታችን እመክራለሁ ንስሐ ግቡ ኮንፌስ አርጉ I am not right በሉ እኔ ልክ አልነበርኩም እግዚአብሔር ግን ተአምራቱ አሁንም እውነት ነው በሉ እግዚአብሔር አምላክ ይባርካችሁ አልተባረኩ እጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ባንቺ ቤት በሉ ጮክ በሉና ከዛሬ ጀምሮ አሜን ለዘላለም አሜን በየዕለቱ አሜን የእግዚአብሔር ተአምራት አሜን ይጨምራል አሜን ይመጣል አሜን ተአምራት አሜን ተአምራት አሜን ተአምራት አሜን በኢየሱስ ስም አሜን ያለ ገደብ አሜን ያለ ከልካይ አሜን ገባ ቤትሽ አሜን ገና ብዙ የሚያስገርም ምስክርነት ይዘሽ ትመጫለሽ እግዚአብሔር ይባርክሽ እቴ አጨብጭቡላት ለእህታችን ዘር ሁሉ ይዛን የመጣችው በታማኝነት እግዚአብሔር ይባርክሽ ተባርከሻል በዚህ ዘር ደግሞ ቤትሽ ዘርሽ ሁሉ ይጎበኛል እግዚአብሔር አምላክ ይባርክሽ ተባረኪ አጨብጭቡና ሸኙዋት ዋው ለእግዚአብሔር ቤት ስላደረገችው ነገር አጨብጭቡላት እግዚአብሔርን አመስግኑ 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 በጭብጨባ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ